ዳባትንና ደባርቅን ለመቆጣጠር በውቅንና ጭና ተራሮች ላይ ሆኖ ሲያማትር የነበረው የአሸባሪው የህወሓት ታጣቂ በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ፣ በኦሮሚያ ሚሊሻ እንዲሁም በፋኖ ተደምስሷል። ከሞትና ከምርኮ የተረፉት ታጣቂዎችም ወደ መጡበት ለመሸሽ ቢሞክሩም በየአካባቢው ባለው ሚሊሻ እየተለቀሙ መሆኑን አውደ ውጊያውን የመሩት የመከላከያ ሰራዊቱ አመራሮች ገልጸዋል። ጭናና የማርያም አምባ የሚባሉ አካባቢዎችን ጠቅላላ ዙሪያ ይዞ ነበር። ግዳጅን ከተረከብን ጊዜ ጀምሮ የመጨረሻውን እቅዳችን አውጥተን ዛሬ እርምጃ ወሰንበት ጊዜ ነው። ስለዚህ ጭናም በሙሉ ነጻ ወጥቷል። አሁን ወደ ተመጣበት አቅጣጫ ተበትኖ ወደ ቦዛ አካባቢ ያለ ነው እየሸሸ ያለው። ያለማደርግ ደግሞ የመሳሪያ ስራው እየተሰራ ነው ያለው። በወቅቱ አሁን ተጨባጭ ጥላል ተበትኖ ያለ ተበታትኖ ያለበት ወቅት ነው ያለው። አሁን ስድስት ክፍለ ጦር ነው የገጠመን። ስድስቱ ክፍለ ጦር ከጥቅም ውጭ አድርገን ነው ዛሬ ጭራሹን አስወግደነዋል። ገደል ነው የገባ። መንገድ ይዞ እንዲሄድም አላደረግነውም። ግማሹ ገደል ገብቶ እንዲወድ ግማሹን የተማረከም አለ። አሸባሪ ቡድኑን እስከ መጨረሻው ለመደምሰስም የመከላከያ ሰራዊቱ ሞራልና ዝግጅት ከፍ ያለ መሆኑንም አመራሮቹ ገልጸዋል። መንግስት የሚሰጠን ግዳይ ለመወጣት ትልቅ ዝግጁነት እያደረገን ያለ ነው። የህዝባችን ደግሞ አሁን ያለውን ሁኔታ እስከ መጨረሻ ለመደምሰስ ከጎናችን ሆኖ እየሰራ ያለ ቀጻይም አጠናክረን ብንቀጥል ይህን ጥላት ማንደመሰበስ ምክንያት አይኖርም። ዝግጅታችን በዚህ ደረጃ ነው ያለው። የተለየ ቀን ዛሬ ለኛ ነው። በግራም ጠላት አለ፣ በቀኝም ጠላት አለ። ከመሀል ነው ቆርጠ ነው የገባን። ቆርጠን ስለ 24ኛ ቴዎድሮስ ቆርጦ በመሀሉ በመግባቱ ከጥቅም ውጭ ሆኗል። ለዚህ ነው የፈረሰው። እኛ በፈለግነውና እኛ ባሰብነው ሰዓት ፍላጎታችን አሳክተናል። ኢትዮጵያ በዚህ ሊኮራበት ይገባል። የጸጥታ አካሉ ከህብረተሰቡ ጋር የነበረው የሰመረ ቅንጅት ለተገኘው ድል ቁልፍ ሚና እንዳለውም ተገልጿል። የታጠቀው ብቻ አይደለም ማህበረሰቡ እስካሁን ከምሽግ እየገባ ምግቡ ተሸክሞ አይዟቸው እያለ ዛሬም ሲሄድ እየተከተለ የቆሰለ የወገንን እያገለለ በርካታ ስራዎች ነው የሰራው። ስለዚህ ህዝቡ ጥሩ ስራ የሰራውና ቅንጅታችን ከጸጥታ አካሉ እስከ ማህበረሰቡ ጥሩ ነበር። በዚህ ግንባር ባደረግነው ውጊያ በርካታ ድሽቃዎች፣ በርካታ ሞርተር፣ በርካታ ስናይፐር፣ የክላሻ ሁሉም የታጠቀው መሳሪያ ሙሉ በሙሉ አስቀርተናል ማለት ይቻላል። አራግፈን የላክ ነው የሚደመሰሰው ተደምስሷል። አሸባሪ ቡድኑ የኢትዮጵያውያን ሁሉ ጠላት በመሆኑ የትግራይ ህዝብም በቃ ሊለው እንደሚገባም አመራሮቹ ገልጸዋል። አንድ ነገር ማለት እንፈልገው ግን ይሄ ጠላት ለኢትዮጵያ ህዝብ ወይ ደግሞ ለአማራ ለኦሮሞ ለምን በሚል አይደለም። የኢትዮጵያ ህዝብ በሙሉ የትግራይ እናቶችም እያለቀሱ ነው ያሉት በአሁኑ ወቅት ማለት ነው። እነሱም ጭምር ቢያስቡበት የምለው ነገር ምክንያቱም የኢትዮጵያ ጠላት እንጂ ለአንድ አካባቢ ያለው ማህበረሰብ ጠላት አይደለም። ይሄ ኃይል ለሁሉም አሁን ባለው ሁኔታ የተቸገረ ያለበት ነው እና ሁላችንም ተፈር የትግራይ እናቶች ማስበው ህዝቡ ማስበው ይሄን ጥላት የምደመስበት ነገር አይበጅም የሚባል ነገር ካልተያዘ በስተቀር ለእሱም ትልቅ እንቅፋት የሆነበት መሆኑ በዚህ አሁን በምንገኝበት የሰሜን ጎንደር ዞን ዳባት አካባቢ ጭናና ውቅን አካባቢ አሸባሪው የህወሓት ጁንታ በተደጋጋሚ ቆርጦ ለመግባት ሙከራ አድርጎ ነበረ። ነገር ግን ባለፉት 2-3 ቀናት የመከላከያ ሰራዊት አሸባሪው ጁንታ ላይ ከፍተኛ ጥቃት ሲፈጽም ቆይቷል። በተደረገው ከፍተኛ ውጊያ አሸባሪ ቡድኑ ድባቅ ተመቶ ወደኋላ እንዲያፈገፍግ ተደርጓል። በዚህም እንግዲህ አጠቃላይ በሰሜን ጎንደር በወረራ ከያዛቸው አካባቢዎች ተጠራርጎ እስኪወጣ ድረስ የተቀናጀ ጥቃት እንደሚፈጸምበትም የመከላከያ ሰራዊቱ አመራሮች ገልጸዋል። ለኢቲቪ የነው ዋጋቸው ከዳባት አድርጎ ባህር ዳርን ለመቆጣጠር አቅደው የነበረው የአሸባሪው ህወሓት ኃይል ሙትና ቁስለኛ ሆኖ የተረፈው ኃይሉም ወደ መጣበት እየተመለሰ ነው። በዚሁ ግንባር መከላከያ ሰራዊቱና የአማራ ልዩ ኃይል በሽብር ቡሩ ላይ እያስመዘገቡት ያለውን ድል አስመልክቶ ለጋዜጠኞች ማብራሪያ ሰጡት የሀገር መከላከያ ሰራዊት ኮር አዛዥ ቡድኑ ከፍተኛ ኪሳራ እንደደረሰበት ተናግረዋል። ለጥቂት ሌቦች ስልጣን ሲባል ማለት ነው አላማ ለሌለው ኢትዮጵያን ለማፍረስ ተብሎ የትግራይን ወጣት አሰልፈት ማስጨፍጨፍ ማለት ትልቅ ወንጀል ነው። ስለዚህ ሰብአዊ ኪሳራው ቀላል አይደለም። በጣም በሚያሳዝን ሁኔታ ነው የደረሰበት። እኛ እናዝናለን። ወያኔ ጠላት ነው፣ የትግራይ ህዝብ ግን ጠላታችን አይደለም። ተታሎም ተገዶም እየገባ እያለቀ ያለው ህዝብ ደግሞ እንደ ኢትዮጵያዊነቱ ያሳዝናል። ስለዚህ ቆም ብለው ቢያስቡበት ጥሩ ነበር። የትግራይ ህዝብም ይህንን ልጆቼን የት አደረስክ ብሎ መጠየቅ አለበት ብዬ አስባለሁ። ሁለተኛ ማቴሪያላዊ ኪሳራው ነው። እዚህ ማቴሪያላዊ ኪሳራው
የያዛቸው ታንኮችም ይሁን እነዚህ ዙ 23ቶች በሙሉ ግማሹ ተማርኳል ግማሹ ተቃጥሏል። የሽብር ቡኑ በደረሰበት ሽንፈት የተገደሉ የጦር አመራሮችን አንገት እየቀላ መሸሽ ተለምዷዊ ተግባሩ አድርጎታል ያሉት አዛዡ፣ ይህ ደግሞ ሽብር ቡኑን ኢሰባዊነት በግልጽ ያሳያል ብለዋል። እንደዚህ አይነት ግፋዊ የሆነ እርምጃ ግን ነውር ነው ብቻ ሳይሆን ወንጀል ነው። ሰው ከሞተም በክብር ነው የሚቀበረው። ምርኮኛ ከያዘም በክብር ነው የሚያዘው። እኛ ምርኮኞች አይታቸዋል፣ አልጋ ላይ ነው የምናስተኛው። እነሱ ደግሞ የራሳቸውን ሰው እንኳ ሳይቀር አንገት እየቆረጡ ነው። ይሄ በዓለም የሌለ በሀገር የሌለ በሰው ፍጡር የማይታይ ድርጊት ይፈጽማሉ። ይህ ልክ አይደለም። የአሸባሪው የህወሓት ኃይሎች በወረሯቸው አካባቢዎች ያደረሱት ውድመትና ዝርፊያ ህዝብን ለማሰቃየት ያላቸውን ሴራ በግልጽ ያወጣና በህዝቦች መካከል ልዩነትን ለመፍጠር እየሰሩ ስለመሆናቸው ማሳያ መሆኑንም አዛዡ ይናገራሉ። ብዙ ንብረት ዘርፎ ወስዷል። በቃ ጀስት ስለዚህ ለቀጣይ ከባድ እዳ አለበት ይህ ድርጅት ብዬ ነው የማስበው። እሱ ብቻ አይደለም፣ ህዝቡንም አራቅቶ ነው የወጣው። ሽሮ በርበሬ ሳይቀር ነው ዘርፎ የሄደው። ስለዚህ ለምን እንደዚህ እንደሚያደርግ ምን አይነት አላማ እንደሆነም አልገባኝም። ሁላችንም ትግራይ ገብተን ነበር። በህዝባችን ላይ እንደዚህ አይነት ግፍ አልፈጸምንም። ፈጽመን ከሆነ ማንም አካል ሄዶ ማረጋገጥ ይችላል። እነሱ ግን መጥተው ያው ህዝብን ነው ያበሳበሱት። ዝሮ ዝሮ ግን ይሄ ሁሉ ውጤት ለሌለው አላማ የትግራይን ህዝብና ሌላውን የኢትዮጵያ ህዝብ ለማጋጨት መጥፎ ቁርሾ መጥፎ ጠባሳ ለማሳደር እያደረገው ያለ ጥረት ነው። በቃ በወንጀል የሚፈለጉት የሽብር ቡድኑ አመራሮች ራሳቸውን ለመደበቅ በከፈቱት ጦርነት እየተሰለፈ እያለቀ ያለው የትግራይ ወጣት እውነታውን በመረዳት የቡድኑን ሀገር የማፍረስ ሴራ ሊቃወም እንደሚገባውም የሰሜን ምዕራብ እዝ አንደኛ ኮር አዛዥ ተናግረዋል። ምንም አላማ የለውም። ኢትዮጵያን ስላፈረካከስክ፣ የአማራን ህዝብ ስላበሳበስክ የትግራይ ህዝብ ምንም የሚጠቅመው ነገር የለም። አንደኛ። ሁለተኛ፣ ለዚህ ሲባል እየረገፈ ያለው የትግራይ ህዝብ ወጣት ልጅ ነው። ስንት ሀገር የሚመራ ቤተሰብ የሚመራ ወጣት ነው እንደ ቅጠል እየረገፈ ያለው። ለምን አይቆምም? አሁን ምንድን ነው የእነሱ ስትራቴጂ? ቢያንስ ግማሽ የትግራይ ህዝብ አልቆ የቀረው ነጻ ይወጣል ነው የሚሉት። ይሄ የእብደት ፖሊሲ ነው። ግማሽ የትግራይ ህዝብ ለምን ያልቃል? ለምን አላማ ተብሎ ነው የሚያልቀው? የትግራይ ህዝብ ይሄ ሁሉ ሳያልቅ መቼ ነጻነቱን አጥቶ ያውቃል? የሽብር ቡድኑ ኃይሎች ካልጠፉ ኢትዮጵያ ሰላሙ ላታድርም የሚሉት አዛዡ፣ ህብረተሰቡ ለመከላከያና ለአማራ ልዩ ኃይል የሚያደርገውን ድጋፍ ሊቀጥል ይገባል ብለዋል። በመረጃ ትደገፋለህ፣ በሎጂስቲክ ትደገፋለህ፣ በሞራል ትደገፋለህ። ኢቭን አሁን እዛ አግሪትና ኮኬት አካባቢ እንግዲህ በጦርነት መሀል በሬ እያረደ ነው እየሰጠ ያለው ለሰራዊቱ። እሱ እንኳ በልቷል እያለ ማለት ነው። ስለዚህ ከዚህ በላይ የህዝብ ድጋፍ አለ ብዬ አላስብም። እና ህዝቡ ጥሩ ነው። ጀስት ይሄ ጠላት እስከሚጠፋ ድረስ ተጠናክሮ መቀጠል አለበት። የሽብር ቡድኑ ኃይሎች በወረራ ተቆጣጥረው በቆዩባቸው አካባቢዎች የፈጸሙት ኢሰብአዊ ድርጊት ለሽንፈታቸው ሁሉም በአንድነት እንዲነሳ እያደረገ ድልም እየተገኘ ነው። ለኢቲቪ ንብረት የተሆነ ደብረ ዘቢ። አሸባሪው የህወሓት ኃይሎች በሰሜን ወሎ መቄት ወረዳ ደብረ ዘቢት ከተማ ወረራ ፈጽመው ከሳምንት በላይ በቆዩበት ጊዜ የግለሰቦችን ሀብትና ንብረት በመዝረፍ በከተማዋ ላይ ከፍተኛ ውድመት አድርሰዋል። የሽብር ቡድኑ ታጣቂዎች በዝቅተኛ የኑሮ ደረጃ ላይ ከሚገኙ የከተማዋ ነዋሪዎች ከቤት ዕቃ ጀምረው የቻሉትን ዘርፈው በመጫን ያልቻሉትን ደግሞ ከጥቅም ውጭ በማድረግ ከፍተኛ በደል ፈጽመዋል። ቤታቸው የወደመባቸው የከተማዋ ነዋሪዎች የሚናገሩት ይህንኑ ነው። ፍራሽ ለወንደሪ እዚህ ቤቱ እንትን ሲባል እዚሁ የተሰበረበት ሁኔታ፣ ቴሌቪዥን የለም። የማይንቀሳቀሱት ብቻ ቡፌ ብቻ ናት። እንግዲህ ተሰባብረው ቡፌውም ተሰባብሮ የተቀመጠበት ሁኔታ ያለበት ሁኔታ ና አጠቃላይ የቤት ውስጥ ያለን እቃ በሙሉ ጭነው የወሰዱበት ሁኔታ ያለበት ነው። እንግዲህ ቤቱ ዋጋ አጠቃላይ ሁሉ ውስጡ ያያችሁት ነው። ቆርቆሮ የለ ምን የለ። ቤት ያው ድጋሚ ካልተሰራ ማይሆን ነገር ነው።
یه بیت کاس من من توسط داد بچه نم من نبرت توسط او بار. اگه فرش ترم بیزه ساتن که اول نگیر توسط. بیاید سویل من راستیم آنوم مدت زمان تنگور کردم یه بامولو بیاد تو آن. آن بامولو گفت اشو بیتو تهاینو. تهاینو من نگیری لوم آنیون یا فچنو انگریزیان کندا فلیگه به کندا حالتش فنا لیلا آمار نگیری لی. بروی شروع نبر بمری قفر بنکبر سوم بن باغی نیست دل نیج قفر او ولگل کارگو خاوچ لای بامولو آلو جندی مفلم کامچ امت نیست هچن سوم وقتی یه سرربت وو ولات رو سرمات آگن دور وارد خلا تیالو دور برند سونار دور راست چوب بر رو سیتی تلو میگل بی دیو چن میشه خواهد ولک به های سدستنی که بود سرانت زاری با نبوم وقت چوبه او کفت فتارگونی رو تو منم وارون دل منم بیتیلن باز کته یه اقتصادی که ماتچی گنا بود بیتی فرصت باچونا نبرت هچو میودم باچو یه دبرو زبیت کتمنواریوچ لبی تو گن باته او تو گن زب کفت یعنی دونن نه آور لی مل سویم گن باته کمندیلا چین نکرالوم بکن لال بی گم مثل دو کسر اس کار باش ور بته یانس اینجاو تکوس کوس من دی تو اونا نکازیا یه بیت کاتا کو بمبلو من من دو هن فلودم بو نت زرفید نامنم نگری لی لاندری سوفا تلویزیون بیت کا بمبلو آتا کلا یه لب بتن نه نزین کن بیتون سعی کنم رو مات نه نزین کن ودم تو همسایه ورنو یه میدرس مات نه سلزی بیتون سیدم ر پیانسون کن امسمت تو سیدسمت تو شیفری میگم مات نه که بتاشم دور ماله دورمون خلو مولی یه تن ثابت نو سلزی یه ن سوک الله هزی کن سک کنتینر رو بعدون بر خلو گنتال تل بلو بعدوی تکمه تا بتونی تاسلون سلزی یه ن لامادر لمسرات بیانس کامسم تو سک سدسم تو شیفر یا بال بتونی تا گوداتی ادر رسول بتونی تا لب بتنو یه دبر زبیت کتمنواریوچ یه شبر بونو تا تاکیوچ نزوهانن به مسکایت نه ایسابای درگیت به مفزم چکانی چون تملک تنالیلا لوم ایسوم مفتی میگافو یه نن به مدرک سون یه مساجد یاگه یوتن سو خلون کن یه نهال بر رام دا سلک یک امو کلمام داد لامایت بیت لامایت یه میگه و اون سو خلو یه دوید دو یه میسرد بتوانی ترنا لسه من ماینت از اینه تا ار رایل لچوناچو دیف دیف سایکر وقت آبون بر لذکر ویاس کنم تو سون وقت آبرز و راسو گلتو تو ترگوی اچن خاله لات سون کویت کنم تو اون لیهر وای میبالی چر رو روی لاتچون اچو منم نیست سوار آره اوتی آوری ناتچون چی سوارلو یه شب ربون متات ایکوچ بکت موابن برا چوکویی تا خلون میهز به مگلگای من گست قامات مودم اچون یه مکیت رو دست داد در صفت بی تلفی عتو صفیو بشازد رو لیتی بی تنها گرال ورزت این سوی نسوانوچ هیو تاچوی لف بتوی تنهالو یه من گست قاماتوچ ورمال اثر یک قبل اثر تف بیت اتکالی نبرت یک تر مریت است در نبرت یک کتمو تادای کتمو مزگاجا بیت نبرت یه دبرزی تیانات آبی اتکالی نبرت ورمان یه تمرت تو قامتوش تکالا ورمان یه گبرنا اندزیو یه تیلی چمر مسرت قامتوش تکالا یه ودوم بتوانی تنالو انگیخ وایلم مبراتیلم سرکای گناهیم وفچویلم اتکالای اینگی خوره آندوریم میون بر آب الانگاییت سکایه هیوتون یادتا یال بس جست نیالو آبزاییم مافرسه اینگی بس دست رای نیالو ایتیپ پیانی مافرسته لکایل لچو یه هیواتیش برایلوچ بسامینو لوزون میکتوردا خلوم مکبابیوچ هبرت سبون لدین نتی میدار رگو بدلوچن فز مالی میلوت آتو سفیو خلوم ایتیپ پیان لته گوچوچ دیگافن دیار رگو تریاک نپول یاگه وانیانی میل ایتیپیاوی خلو یه ناکاوی دگف نیادر تری آکربالو، باتش اماری منگست، وان یه ماکاوی نمیادرگو، بس دست لاین علوم آورسهو، انگلیس در سوپتال، آسیا کوی یهونا، ارداتا دگف نیادرگلیس یک بانو. یه شبر بر نوتاد ایکوچ، کدبر زبیت ناکاوی بشن فتیش شوبیونم، یادر رسو سودمت کن، کتمنوانو دفرس راشی کایرسیون، برکات توچنم لچگرگل تول، لیتی بی نبرتی توانه